I'm not afraid of the dark.
ለቁስላችን ፈውስ መድኃኒት ስለተደረገ ለሞታችን ህይወት መድኃኒት ስላገኘን ለውድቀታችን መነሳት መድኃኒት ስላገኘን ለተቆረጠው ተስፋ መቀጠያ መድኃኒት ስላገኘን ለጨጨ በጨለማ ውስጥ ለነበርነው መድኃኒት የሆነው ብርሃን ስለበራልን በአጠቃላይ በእኛና በእግዚአብሔር መካከል ለነበረው የጠብ ግርግዳ እንደ መሰላልነት መድኃኒት ወደ ራሱ ከራሱ ጋር ስላስታረቀን ዛሬ ቅንተ ስቅለቱን በማሰብ የመድኃኒዓለምን ታቦት አጅበን እዚህ ቦታ ተገኝተን ሁላችንም በደስታ እግዚአብሔርን እያመሰገንን ነው። ይህን ላደረገ ለእግዚአብሔር ክብር ምስጋና ይግባው። አዎ ዛሬ ያልተፈወሰ የለም፣ ያልዳነም የለም፣ ዋጋ ያልተከፈለለትም የለም፣ ካሳ ያልተከፈለለት የለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ የኛን ራቁትነት ለመሸፈን ሲል ራቁቱን በደረቅ እንጨት እኛን ለማለምለም ተሰቅሏልና ይህንን ፍቅሩን ይህንን ቸርነቱን ይህንን ጸጋውን በማሰብ ነው እዚህ የተገኘ ነው። እነዚያ ለሰው ልጆች ጸጋ ያደሉት እጆቹ በችንካር ላይ ሲውሉ፣ እነዚያ የሰው ልጆችን በገነት ውስጥ እንዲመላለስ የፈቀዱ እግሮቹ፣ አዎ እኔና እናንተን ለማስተማር ከገሊላ እስከ ኢየሩሳሌም ሲመላለስ የነበረው እግሮቹ፣ ወደ ህይወት ሊመራን የተፋጠነው እግሮቹ በችንካር ላይ የዋሉ የጌታችን መድኃኒታችን የኢየሱስ ክርስቶስን ውለታ በማሰብ ነው እዚህ የተገኘ ነው ወገኖች። ይህ ፍቅር መቼው ነው የሚጠፋ ፍቅር አይደለም። ከዚህ የሚበልጥም ፍቅር የለም። ራስን መስዋዕት አድርጎ ከመስጠት በላይ ፍቅር የለም። ዛሬ እኔና እናንተ ለስጋችንም ለነፍሳችንም ለሚሆን ለማንኛውም ችግራችን ፈውስ የሚሆን መድኃኒት አለ። እርሱ ማን ነው? እርሱ ማን ነው? ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒዓለም ነው፣ የዓለም መድኃኒት። ይህ ቸር አባት፣ ይህ ቸር አዳኝ፣ ይህ ቸር እረኛችን ነው። እንግዲህ እኔና እናንተን በቤቱ ሰብስቦ እነሆ በዛሬው ዕለት በጸጋው እየባረከን በቸርነቱ እያለበሰን ሕይወታችንን ሰላማዊና የተረጋጋ እንዲሆን ውስጣዊ ጭንቀታችን እንዲወገድ ሸክማችን እንዲቀልልን ሐሳባችን እንዲፈጸምልን በአጠቃላይ እርሱ ከኛ ጋር ሆኖ የኛ አስተዳዳሪ፣ የኛ መሪ፣ የኛ መድኃኒት፣ የኛ ምንጭ ሆኖ የኛ ምግብ ሆኖ በሕይወታችን እንዲመራን ልባችንን ከፍተን ስለፈቀድንለት በልባችን ዙፋን ላይ እንዲነግስ ስለፈቀድንለት እየባረከን ይገኛል። እዚህ ለመምጣት ጊዜያችሁን ጉልበታችሁንና ገንዘባችሁን መስዋዕት አድርጋችኋል። ይህ ታዲያ በእግዚአብሔር ቤት ትልቅ በረከትን ያስገኛል፣ በከንቱ የሚቀር አይደለም ወገኖቼ። ወደዚህ ስንመጣ ከነበረን ይልቅ ስንመለስ የተሻለ ነገርን ይዘን እንሄዳለን። ይህን ላደረገ ለእግዚአብሔር ክብር ምስጋና ይግባው። አዎ ዘመናትን በዘመናት እየቀየረ እኔና እናንተን ከዘመናት ወደ ዘመናት እያሸጋገረ የጊዜ ባለቤት የሆነው አምላካችን
ለዛሬ አብቅቶናል እንዲሁ በመካከላችን ማንንም ሳያጎድል በህይወትና በጤና ቆይቶ ለሚመጣው ማመት ጥንተ ስቅለቱ አገናኝቶን እንዲህ በደመቀ ሁኔታ እንድናከብር የቸሩ መድኃኔዓለም መልካም ፈቃድ ይሁንልን።